ምዕራፍ 17 በአውሬው ላይ የተቀመጠች ሴት። ሰባቱን ጽዋዎች ከያዙት ከነዚያ ከሰባቱ መላእክት አንዱ መጥቶ፣ ና በብዙም ውሃ ላይ የምትኖረውን የዚያችን የታላቂቱን ጋለሞታ ፍርድ አሳይሃለሁ አለኝ። እርሷም የምድር ነገሥታት ያመነዘሩባት በምድር ላይ የሚኖሩም ከዝሙቷ ወይን ጠጅ የሰከሩባት ናት ብሎ ተናገረኝ። ከዚህ በኋላ መንፈስ ወደ ምድረ በዳ ወሰደኝ። የስድብ ስሞችም በተሞሉበት ሰባት ራሶችና አስር ቀንዶች ባሉበት በቀይ አውሬ ላይ አንዲት ሴት ተቀምጣ አየሁ። ያቺ ሴትም የነጭ ሐርና የቀይ ሐር የከበረ ዕንቁና አልማዞችም ያሉበት የወርቅ ልብስ ለብሳለች። በእጇም ርኩሰትንና የዝሙትን በደል የተሞላውን የወርቅ ጽዋ ይዛለች። በግንባሯ ታላቂቱ ባቢሎን የምድር ርኩሰት ምንጭና የአመንዝሮች እናት የሚል የምስጢር ስም ተጽፎባታል። ሴቲቱም በቅዱሳን ደምና በኢየሱስ ምስክሮች ደም ሰክራ አየኋት። ባየዋት ጊዜም አደነቅኋት፣ እጅግም ተገረሙ። ያ መልአክም እንዲህ አለኝ፣ የምትደነቀው ስለምን ነው? የዚያችን ሴት ምስጢርና የሚሸከማትን ሰባት ራሶችና አስር ቀንዶች ያሉትን የአውሬውን ምስጢር እኔ እነግርሃለሁ። ያም ያየኸው አውሬ አስቀድሞ ነበር፣ አሁን ግን የለም። ከጥልቁም ይወጣ ዘንድ አለው፣ ወደ ጥፋትም ይሄዳል። ስሞቻቸውም ከዓለም ፍጥረት ጀምሮ በሕይወት መጽሐፍ ያልተጻፉ በምድር የሚኖሩ አውሬው አስቀድሞ እንደነበር አሁንም እንደሌለ ወደፊት ግን ይመጣ ዘንድ እንዳለው ሲያዩ ያደንቃሉ። ልብና እውቀት ያለውም ይህን ያውቃል። የዚህም ያየኸው አውሬ ሰባቱ ራሶቹ ያቺ ሴት የምትኖርባቸው ሰባቱ ተራሮች ናቸው። ሰባቱ ተራሮችም ሰባቱ ነገሥታት ናቸው። አምስቱ ወድቀዋል፣ አንዱ ብቻ አለ። አንዱ ግን ገና አልመጣም፣ ሲመጣም ጥቂት ጊዜ ሊቆይ ይገባዋል። ያ የነበረውና የሌለውም አውሬ ስምንተኛው ነው። ከነዚህ ከሰባቱ ጋርም እርሱ ወደ ጥፋት ይሄዳል። እነዚህ ያየሃቸው አስሩ ቀንዶች መንግሥታቸው ገና ያልጸናች አስር ነገሥታት ናቸው። ነገር ግን ከዚህ አውሬ ጋር ለአንዲት ሰዓት እንደ ነገሥታት ሥልጣንን ይይዛሉ። ምክራቸው አንድ ነው። ኃይላቸውንና ሥልጣናቸውንም ለዚህ አውሬ ይሰጣሉ። ከበጉም ጋር ይዋጋሉ፣ በጉም ያሸንፋቸዋል። የጌቶች ጌታ ነውና የንጉሶችም ንጉሥ ነውና ከእርሱም ጋር ያሉት ስመጥሮች ምርጦችና ታማኞች ናቸው። እነዚህ ያየሃቸው ውሃዎች ያቺ ጋለሞታ ሴት የምትኖርባቸው አሕዛብና ሕዝብ፣ ነገዶችና የልዩ ልዩ ወገኖች ሰዎች ናቸው። እነዚህ አስሩ ቀንዶችና ያየኸው ያ አውሬ እነርሱ ያቺን ጋለሞታ ይሸምቁባታል፣ ያጠፏታል፣ ያራቁቷታል፣ ሥጋዋንም ይበላሉ። እርሷን ግን በእሳት ያቃጥሏታል። እግዚአብሔርም ሐሳቡን እንዲያደርጉ በአንድ ምክርም እንዲተባበሩ የእግዚአብሔርም ቃል እስኪፈጸም ድረስ መንግሥታቸውን ለአውሬው እንዲሰጡ እግዚአብሔር በልባቸው አሳድሮባቸዋልና። ያያት ያቺ ሴትም በምድር ነገሥታት ላይ የምትነግስ ታላቂቱ ከተማ ናት። ምዕራፍ 18 የባቢሎን ውድቀት። ከዚህም በኋላ ታላቅ ሥልጣን ያለው ሌላ መልአክ ከሰማይ ሲወርድ አየሁ። ከፊቱ ብርሃንና ከክብሩም የተነሳ ምድር በራች። በብርቱ ድምፅም ታላቂቱ ሀገር ባቢሎን ወደቀች፣ ወደቀች፣ የአጋንንትም ማደሪያ ሆነች፣ የርኩሳን መናፍስት ሁሉ መጠጊያ፣ የርኩሳንና የተጠሉ ወፎች ሁሉ፣ የርኩስ አውሬ ሁሉ መኖሪያ ሆነች። አሕዛብ ሁሉ ከዝሙቷ ቁጣ ወይን ጠጅ የተነሳ ወድቋል። የምድር ነገሥታትም ከእርሷ ጋር ሴሰኑ። የምድር ነጋዴዎችም ከቅምጥልነቷ ኃይል የተነሳ ባለጠጋዎች ሆኑ ብሎ ጮኸ። ከሰማይ ሌላ ድምፅ ሰማሁ እንዲህ ሲል፣ ሕዝቤ ሆይ በኃጢአቷ እንዳትተባበሩ ከመቅሰፍቷም እንዳትቀበሉ ከእርሷ ዘንድ ውጡ። ኃጢአቷ እስከ ሰማይ ደርሷልና
እግዚአብሔርም አመጽዋን አስቦባታልና እርሷ እንደ ሰጠች መጠን ብድራት መልሱላት፣ እንደ ሥራዋም ሁለት እጥፍ ደርቡላት፣ በቀዳችበትም ጽዋ ሁለት እጥፍ አድርጋችሁ ቅዱላት። የበደለችውንና የተደላደለችውንም ያህል እንዲሁ መከራ አጽኑባት፣ አስለቅሷትም። በልቧ ለዘላለም እነግሣለሁ መበለትም አልሆንም ሐዘንም አላይም ብላ ነበርና። ስለዚህ በአንድ ጊዜ ሞትና ሐዘን ራብም የሆኑ መቅሰፍቶቿ ይመጡባታል፣ በእሳትም ትቃጠላለች፣ የሚፈርድባት እግዚአብሔር ኃያል ነውና። ከእርሷም ጋር የሴሰኑና የተቀማጠሉ የምድር ነገሥታት የመቃጠሏን ጢስ ሲያዩ ስለ እርሷ ዋይ ዋይ እያሉ ያለቅሳሉ። ስቃይዋንም ከመፍራት የተነሳ ከሩቅ ቆመው አንቺ ታላቂቱ ከተማ ብርቱይቱ ከተማ ባቢሎን ወዮልሽ ወዮልሽ፣ በአንድ ሰዓት ፍርድሽ ደርሷልና እያሉ ይናገራሉ። የምድር ነጋዴዎችም ያለቅሱላታል ያዝኑላትማል። የመርከባቸውን ጭነት ከእንግዲህ ወዲህ የሚገዛ የለምና ወርቁንም ብሩንም የከበረውንም እንቁ ሉሉንም ነጭ ሐሩንም ቢጫ ሐሩንም ቀይ ሐሩንም ሰማያዊ ሐሩንም የዞጲ እንጨቱንም ከዝሆን ጥርስ የተሠራውን ዕቃ ሁሉ የከበረ ዕንቁ ያለበትን ጌጣጌጥ ሁሉ ናሱንና ብሩን ቀይና ነጭ እብነ በረዱንም ቀናንሞውንና አበሞውን ዕጣኑንና ሜሮኑን ደቃቅ ዕጣኑን ወይኑንና ዘይቱን ስንዴውንና ዱቄቱን ከብቱንና በጉን ፈረሱንና ሰረገላውንም ባሪያዎችንና የሰው ነፍሳትንም የሚገዛ የለምና። ነፍስሽም የጎመጀችው ፍሬ ከአንቺ ዘንድ አልፏል፣ የሚቀማጠልና የሚያጌጥም ነገር ሁሉ ጠፍቶብሻል። ሰዎችም ከእንግዲህ ወዲህ ከቶ አያገኟቸውም። እነዚህን የነገዱ በእርሷን ባለጠጋዎች የሆኑ ስቃይዋን ከመፍራት የተነሳ በሩቅ ቆመው ያለቅሱላታል፣ ዋይ ዋይም ይሉላታል። እንዲህም ይላሉ፣ ነጭ ሐርና ቢጫ ሐር ቀይ ሐርም ለለበሰችው በወርቅና በከበረ ዕንቁ በአልማዝም ለተሠራችው ለታላቂቱ ከተማ ወዮላት ወዮላት። ባለጠግነቷ በአንድ ሰዓት ትጠፋለች። የመርከብ መሪ ሁሉ የመርከብም ጠበብት ሁሉ መርከበኞችም በባሕር ላይ የሚሠሩ ሁሉም ከሩቁ ቆሙ። የአገሪቱንም መቃጠል ባዩ ጊዜ ይህችን ታላቅ ከተማ የምትመስላት ምን ከተማ ነበረች እያሉ ጮኹ። በራሳቸው ላይም ትቢያ ነስንሰው እያለቀሱና እያዘኑ በባሕር መርከቦች ያሏቸውን ሁሉ ከባለጠግነቷ የተነሳ ባለጠጋዎች ላደረገች ለታላቂቱ ከተማ ወዮላት፣ በአንድ ሰዓት ጠፍታለችና እያሉ ጮኹ። ሰማይ ሆይ፣ ቅዱሳን ነቢያት ሐዋርያትም ሆይ በእርሷ ላይ ደስ ይበላችሁ፣ እግዚአብሔር ፈርዶላችኋልና። አንድ ብርቱ መልአክም እንደ ወፍጮ ያለ ታላቅ ድንጋይ ፈነቀለና ወደ ባሕር ወረወረው፣ እንዲህም አለ፦ ታላቂቱ ከተማ ባቢሎን እንዲህ ተፈንቅላ ትወድቃለች፣ እንግዲህም አትገኝም፣ በውስጧም የመሰንቆ ድምፅ አይሰማም፣ የእንዚራ የዘፈንና የመለከት ድምፅም በእርሱ አይሰማም። በውስጧም ሥራ ሁሉ ሠራተኛም ሁሉ አይገኝም፣ በውስጧም የወፍጮ ድምፅ የለም፣ የመብራት ወገግታም የለም፣ የሙሽራውና የሙሽራይቱ ድምፅም አይሰማባትም። ነጋዴዎችሽ የምድር መሳፍንቶች ናቸውና የምድር አሕዛብንም ሁሉ በአስማትሽ አስተሻልና የነቢያት ደም የቅዱሳንም በክርስቶስ ስም በምድር ላይ የተገደሉ የሰማዕታትም ሁሉ ደም በአንቺ ላይ ተገኝቷልና። ምዕራፍ 19 ከዚህም በኋላ ሃሌሉያ፣ ማዳንና ክብር ኃይልም ለአምላካችን ነው። በዝሙቷ ምድርን ያጠፋችውን ታላቂቱን ጋለሞታ ስለፈረደባት የባሪያዎቹንም ደም ከእጇ ስለተበቀለ ፍርዱ እውነትና ጽድቅ ነው የሚል እንደ ብዙ ሰው ድምፅ ያለ ታላቅ ድምፅን ከሰማይ ሰማሁ። ዳግመኛም ሃሌሉያ፣ ጢስም ለዘላለም እስከ ዘላለም ይወጣል አሉ። እነዚያ 24ቱ አለቆችና 40ቱ እንስሳም
በቅዱስ ዙፋን ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱ። ከሰማይም ከዙፋኑ ባሪያዎቹ ሁሉ እነርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ የሚል ድምፅ ወጣ። ከዚህም በኋላ እንደ ብዙ ሰው ድምፅ፣ እንደ ብዙ ውሃም ድምፅ፣ እንደ ነጎድጓድም ድምፅ ያለ ድምፅ ሰማሁ እንዲህ ሲል፣ አሌሉያ! ሁሉን የሚገዛ አምላካችን እግዚአብሔር ነግሷልና፣ የበጉ ሰርግ ስለደረሰ ሙሽራይቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ለእርሱም ክብርን እናቅርብ። ንጹሕ የብርሃን ልብስም እንድትለብስ ተሰጣት። ያም የብርሃን ልብስ የቅዱሳን ጽድቅ ነው። እርሱም ወደ በጉ ሰርግ በዓል የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ። ከእግሩ በታችም ወድቄ ሰገድሁለት፣ እንዲህም አለኝ፣ እኔም እንዳንተ ከአንተም ጋር የኢየሱስን ምስክርነት ከሚጠብቁት ወንድሞች ጋር አገልጋይ ነኝና እንዳትሰግድልኝ ተጠንቀቅ። ነገር ግን ለእግዚአብሔር ስገድ፣ የኢየሱስ ምስክር የትንቢት መንፈስ ነውና፣ አምባላይ ፈረስና የተቀመጠበት። ከዚህም በኋላ ሰማይ ተከፍቶ አየሁ፣ እነሆም አምባላይ ፈረስ ወጣ፣ የተቀመጠበትም የታመነና እውነተኛ ይባላል። በጽድቅም ይፈርዳል ይዋጋልም። ዓይኖቹም እንደ እሳት ነበልባል ናቸው፣ በራሱም ላይ ብዙ ዘውዶች አሉ። ከእርሱም በቀር አንድ እንኳ የማያውቀው የተጻፈ ስም አለው። በደም የታለለ ልብስም ለብሷል። ስሙንም ቃለ እግዚአብሔር አሉት። የሰማይ ጭፍሮችም ንጹሕ የብርሃን ልብስ ለብሰው በአምባላዮች ፈረሶችም ተቀምጠው ይከተሉት ነበር። አሕዛብንም ይመታበት ዘንድ ከአፉ የተሳለ ሰይፍ ይወጣል። እርሱም በብረት ዘንግ ይጠብቃቸዋል። እርሱም ሁሉን የሚገዛ የእግዚአብሔርን የቁጣውን መቅሰፍት ወይን መጭመቂያ ይረግጣል። በልብሱ ላይና በጎኑ ላይ የነገሥታት ንጉሥ የጌቶች ጌታ የሚል ስም ተጽፎበታል። ከዚህም በኋላ አንድ መልአክ በፀሐይ ላይ ቆሞ አየሁ። በታላቅ ቃልም እየጮኸ በሰማይ መካከል ለሚበሩ አእዋፍ ሁሉ እንዲህ አለ፣ ኑ ወደ ታላቁ ወደ እግዚአብሔር በዓል ተሰብሰቡ፣ የነገሥታቱን ሥጋ፣ የሻለቆቹንም ሥጋ፣ የኃያላኑንም ሥጋ፣ የፈረሶችንና የፈረሶችንም ሥጋ፣ የጌቶችንና የባሪያዎችንም ሥጋ፣ የታናናሾችንና የታላላቆችንም ሥጋ ትበሉ ዘንድ ተሰብሰቡ። ከዚህ በኋላ ያ ቀድሞ ያየሁት አውሬ ወጣ። የምድር ነገሥታትም ያን በአምባላይ ፈረስ የተቀመጠውን ከነሰራዊቱ ይወጉት ዘንድ ከነሰራዊቶቻቸው ከእርሱ ጋር ተሰብስበው አየሁ። ከዚህም በኋላ አውሬው ተያዘ፣ በእርሱም ፊት ታምራትን አደረገ። የአውሬውንም ምልክት የተቀበሉትን ለምስሉም የሰገዱትን ያሳተ ሐሰተኛው ነቢይ ከእርሱ ጋር ተያዘ። ሁለቱም በሕይወት ሳሉ በዲን ወደሚቃጠል ወደ እሳት ባሕር ተጣሉ። የቀሩትም በፈረስ ላይ ከተቀመጠው ከአፉ በሚወጣው ሰይፍ ተገደሉ። የሰማይ ወፎችም ሁሉ ከሥጋቸው ጠገቡ።